ሰላምታዬ በያላችሁበት ድረስ የተወደዳችሁና የተከበራችሁ የብርጋና ሚዲያ ቤተሰቦች፣ ለዛሬው የዓለማችን ኮከብ አትሌት ሞ ፋራ ወደ ዩናይትድ ኪንግደም ስለገባበት ሁኔታ ፖሊስ ምርመራ እያደረገ እንደሆነና የደበቀውን ሚስጥር ይፋ ማውጣቱን ተከትሎ አዲስ መረጃ ይዤላችሁ ቀርቤያለሁ። እናንተም ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ ቪዲዮውን እስከ መጨረሻው ትከታተሉ ዘንድ ጋበዝኳችሁ። ሞ ፋራ በህፃንነቱ በህገወጥ አዘዋዋሪዎች ወደ ዩናይትድ ኪንግደም መወሰዱን ይፋ አድርጓል። በዓለም ስመጥር ከሚባሉት አትሌቶች አንዱ የሆነው ሰር ሞ ፋራ በህፃንነቱ በህገወጥ መንገድ ወደ ዩናይትድ ኪንግደም እንዲመጣ መደረጉና ለአስገዳጅ የህፃናት የጉልበት ብዝበዛ መጋለጡም አስታውቋል። በዩናይትድ ኪንግደም ውስጥ ከፍተኛ የማዕረግ ስም የሆነውን ሰር የሚለውን መለያ ያገኘው ሞ ፋራ ስሙም በወላጆቹ የተሰጠው ሳይሆን ሐሰተኛ ነው ብሏል። ሞ ፋራ የተሰኘው ስምም ከጅቡቲ በወሰዱት አዘዋዋሪዎች እንደተሰጠው ተናግሯል። የሞ ፋራ ትክክለኛ ስሙ ሁሴን አብዲ ካህን ነው። በዘጠኝ ዓመቱ በማያውቃት ሴት ወደ ዩናይትድ ኪንግደም የተወሰደው ሞ ፋራ እንግሊዝም ከደረሰ በኋላ የሌላ ቤተሰብ ልጆችን እንዲጠብቅና እንዲንከባከብም ተገዷል። ለዓመታት ያህል ስለዚህ ጉዳይ ማሰብ አልፈለጉም ያለው ሞ ፋራ ሀሳቡን ከጭንቅላቱ ማስወገድ የሚቻለው ለተወሰነ ጊዜ ነው ብሏል። ከቢቢሲ ጋር በነበረው ቆይታ የኦሎምፒክ አሸናፊውና የረጅም ርቀት ሯጩ ሞ ከዚህ ቀደም ስለ ህይወት ታሪኩ ሲናገር ከወላጆች ጋር በስደተኝነት ወደ ዩናይትድ ኪንግደም እንደመጣ ገልጾ ነበር። ነገር ግን በቢቢሲና ሬድ ቡል ስቱዲዮ ተዘጋጅቶ በያዝነው ሳምንት ለእይታ በሚቀርበው ዘጋቢ ፊልም ወላጆቹ የዩናይትድ ኪንግደም ምድር አልረገጡም። እናቱና ሁለቱ ወንድሞቹ ሶማሊላንድ ውስጥ በግብርና ስራ የሚተዳደሩ መሆናቸውም ተናግሯል። አባቱ አብዲ በሶማሊ የእርስ በርስ ጦርነት ወቅት በተባራሪ ጥይት የተገደለ ሲሆን ሞሞ በወቅቱ የአራት ዓመት ልጅ ነበር። ሀገሩ ሶማሊላንድ በአውሮፓውያኑ በ1991 ከሶማሊ ተገንጥያለሁ በማለት እንደ ሀገር ብትመሰረትም እስካሁን ድረስ በዓለም አቀፍ ደረጃ የሀገርን እውቅና አልተሰጣትም። ሞ ፋራ መጀመሪያ ጅቡቲ ካሉ ዘመዶቻቸው ጋር እንዲኖር ነበር ከቤተሰቡ የተለየው። በዚያን ወቅትም የስምንት ወይም የዘጠኝ ዓመት ልጅ እንደነበር ያስታውሳል። ከጅቡቲም እሱም በማያውቃትና ከቤተሰቡም ጋር ዝምድና በሌላት ሴት ወደ ዩናይትድ ኪንግደም ተወሰደ። ግለሰቧ ከዘመዶቹ ጋር እንዲኖር ወደ አውሮፓ እየወሰደችው መሆኑን የነገረችውም ሞ ፋራ ሁኔታውን በጣም አስደስቶኝ ነበር ይላል። የህፃንነት ልቡም የፈነጠዘው በአውሮፕላን በመሳፈሩ ነበር። ከዚህ በፊት በአውሮፕላን ተሳፍሬ አላውቅም ነበር በማለት ያስታውሳል። ሴትየዋም ስሙን ከተጠየቀ መሐመድ ነው እንዲል አጥብቃ አሳሰበችው። መሐመድ ፋራ በሚል ስምም የእሱን ፎቶ የያዘ ሐሰተኛ የጉዞ ሰነድ እንደነበራት ተናግሯል። ሐሰተኛው የጉዞ ሰነድ ቃል የተገባለት ዩናይትድ ኪንግደም እንደደረሱ ሴትየዋ በምዕራብ ለንደን ሃውስ ሎው ወደሚገኙ አፓርታማ ወሰደችው። በመቀጠልም የዘመዶችን አድራሻ የያዘውን ወረቀት ወሰደችበት። አይኔ እያየ አድራሻውን የያዘውን ወረቀት ቀዳ ቆሻሻ መጣያ ውስጥ ከተተችው። በዚህን ወቅት ነበር ችግር ውስጥ እንደገባው እያወቅኩት በማለት ያስታውሳል። ሞ በጨቅላነት እድሜው ምግብ ማግኘት ከፈለገ እንዲሁ በቀላሉ አይደለም የሚያገኘው። የቤቱን ስራ ማጠናቀቅ እንዲሁም የግለሰቧን ልጆች መንከባከብ ነበረበት። ይባስ ብሎም ሴትየዋ ታስፈራራው ነበር። ቤተሰብን እንደገና ማየት የምትፈልግ ከሆነ ለማንም ምንም መተንፈስ የለብም ትለው ነበር። የጭንቅ ቀኑም ሲያስታውስ ብዙውን ጊዜ ራሴን መታጠቢያ ቤት ውስጥ ቆልፌ አለቅሳለሁ ይላል። በመጀመሪያዎቹ ጥቂት ዓመታት የቤተሰቡን የቤት ስራ ብቻ እንዲያከናውን እንጂ ወደ ትምህርት ቤት እንዲሄድ አልፈቀዱለትም። ነገር ግን 12 ዓመት ገደማ ሲሆነው ፌልታ ኮሚኒቲ ኮሌጅ የሰባተኛ ክፍል ተማሪ ሆኖ እንዲመዘገብ ተደረገ። ለትምህርት ቤቱ ሰራተኞችም ሞ ከሶማሊ የመጣ ስደተኛ መሆኑ ተነገራቸው። የቀድሞ መምህሩና አስጠኙ ሳራ ሬኒ ሞ ትምህርት ቤት በሚመጣበት ወቅት ዝርክርክ ብሎ ሲሆን ተንከባካቢ እንደሌለው ያስታውቅ ነበር ይላሉ። እንግሊዝኛ የሚናገረው ትንሽ ትንሽ ሲሆን ከአካባቢ ባህልም ሆነ ከስሜት የተነጠለ ልጅ ነበር በማለትም የነበረውን አሳዛኝ ሁኔታ ያስረዳሉ። ወላጆችንን ብለው ትምህርት ቤት ያስገቡት ግለሰቦችም ምንም አይነት የወላጆች ቀን ላይ ተገኝተው እንደማያውቁ ለቢቢሲ አስረድታለች። ሌላኛው የሰርሞ አካላዊ እንቅስቃሴ ስፖርት መምህር አለን ዋትኪንሰን ታዳጊው ሞ የሩጫው ሜዳ ላይ ሲወጣ በከፍተኛ ሁኔታ እንደሚለወጥ ማስተዋል ጀመሩ። የተረዳው የሚመስለው አካላዊ እንቅስቃሴ ወይም የስፖርት ቋንቋ ብቻ ነበር ይላሉ። ስፖርት የህይወት መስመር ማስከታይ ነበር የሚለው ሞ ከነበርኩበት የህይወት ፈተና ለመዳን ማድረግ የምችለው ብቸኛ ነገር ቢኖር መውጣትና መሮጥ ነበር በማለት የነበረውን አስታውሷል። በመጨረሻም ለስፖርት መምህር ዋትኪንሰን ስለ እውነተኛ ማንነቱ፣ ስለ ታሪኩና ስለ ተጋለጠበት ጉልበት ብዝበዛ አስረዳቸው። እውነተኛው ሞ ታሪኩን ከሰሙ በኋላ የስፖርት መምህሩ ማህበራዊ አገልግሎት ለሚሰጠው መስሪያ ቤት አስታወቁ። ከነበረበት ቤተሰብም እንዲወጣ ተደርጎ ለሌላ የሶማሌ ቤተሰብ በማደጉ እንዲሰጥ በማድረግም ረዱት። እውነተኛ ቤተሰቦች ይናፍቁኝ ነበር፣ ነገር ግን ወደዚህ ሶማሌ ቤተሰብ ከመጣ በኋላ ሁሉም ነገር ተሻሽሏል ብሏል። ለአመታት የተሸከምኩት ሸክም ከጀርባይ ላይ የተነሳ ያህል ተሰምቶኛል።
ይላል። እኔነቴም ይስማኝ ጀመር። ያኔ ነው እውነተኛሞ የወጣውን ብሏል። ሰር ሞ ፋራ በአትሌቲክስ ስሙ መጠራት የጀመረው ገና በ14 ዓመቱ ነበር። በላትቪያ የሩጫ ውድድር የዩናይትድ ኪንግደም ትምህርት ቤቶችን ወክሎ እንዲወዳደር ተጋብዞ የነበረ ቢሆንም በወቅቱ ምንም አይነት የጉዞ ሰነድ አልነበረውም። ሞ በአውሮፓውያኑ 2012 ለንደን የነበረው ኦሎምፒክ ውድድር አሸንፎ ደስታውን ገልጿል። በዘጋቢው ፊልሙ ላይ ጠበቃ አለን ብሪዶክ ለሰርሞ ዜግነቱን ቴክኒካል በሆነ መንገድ ሲመለከቱት በማጭበርበር ወይም በተሳሳተ መረጃ የተገኘ እንደሆነ ሲነግሩት ይሰማል። በዩናይትድ ኪንግደም ሕግ መሰረት አንድ ሰው ዜግነቱን በማጭበርበር የተገኘ ከሆነ ሊገፈፍም ይችላል። ሆኖም አለን ብሪዶክ እንደሚያስረዱት በሞ ጉዳይ ይህን ስጋት እንደሌለ ያብራራሉ። የህገወጥ ዝውውር ትርጉም ለጉልበት ብዝበዛ ዓላማ ማጓጓዝ ነው ሲሉም ለሰርሞ አለን ብሪዶክ ሲነግሩት ይደመጣል። ያንተን ሁኔታ ስንመለከተው አንተ ራስህ ታዳጊ ልጅ ሆነ ትንንሽ ልጆችን እንድትጠብቅና የቤት አገልጋይ እንድትሆን ተገድሃል። ከዚያም ለሚመለከተው አካል ይህ ስሜ አይደለም ብለህ ተናግረሃል። እነዚህ ሁሉ ተደማምረው የሀገር ውስጥ ጉዳይ ሚኒስትር ዜግነትን የመውሰዱ ጉዳይ በከፍተኛ ሁኔታ ይቀንስቷል ብሏል። ሩጫ አዳነኝ የሚለው ሞ ታሪኩን መንገር የፈለገበት ምክንያት ስለ ህገወጥ የሰዎች ዝውውርና ባርነት ያለውን አመለካከት ለመገዳደር እንደሆነ ተናግረዋል። እኔ ባለፍኩበት መንገድ ተመሳሳይ ሁኔታ እያጋጠማቸው ያሉ በርካታ ሰዎች እንዳሉ አላውቅም ነበር ይላል። አሁን የደረስኩበትን ደረጃ ሳየው ምን ያህል እድለኛ እንደሆንኩ ተረዳውም ብሏል። በእውነቱ ከዚህ ሁሉም መከራ ያዳነኝ መሮጥ መቻሌ ነው በማለት አጠቃሏል። ሰርሞን ወደ ለንደን በህገወጥ መንገድ ያመጣችው ግለሰብ አስተያየቷን እንድትሰጥ ቢቢሲ ቢጠይቃትም ምላሽ ለመስጠት ፍቃደኛ ሳትሆን ቀርታለች። የዓለማችን ኮከብ አትሌት ሞፋራ ለዘመናት የደበቀውን ሚስጥር ይፋ አውጥቷል። በዘጋቢ ፊልም ላይ ሞፋራ ትክክለኛ ስሙ ሁሴን አብዲካን እንደሆነና ከሶማሊ ነፃነቷን ባወጀችው ሶማሊላንድ ውስጥ እንደተወለደ ተናግረዋል። የአራት ዓመት ልጅ ሳለም አባቱ አብዲ በእርስ እርስ ጦርነት ወቅት ይካሄድ በነበረ ውጊያ ምክንያት በተባራሪ ጥይት ተመቶ ተገድሎበታል። 8 ወይም 9 ዓመት ሲሆነው ጅቡቲ ውስጥ ወደሚገኙ ቤተሰቦቹ ተወሰደ። ከዚያ በኋላም አይቷት በማያውቃትና ዝምድና በሌላ ሴት አማካይነት አውሮፓ ውስጥ ከዘመዶቹ ጋር እንደሚኖር ነግራው ወደ ዩናይትድ ኪንግደም ይዛው ሄዳለች። አሁን የሚታወቅበት መሐመድ ፋራ የሚለው ስምም የተሰጠው ወደ ዩናይትድ ኪንግደም ባመጡት ሰዎች አማካይነት ነበር። ሞ በልጅነቱ ወደ ዩናይትድ ኪንግደም ከገባ በኋላ ምግብ ለማግኘት፣ ህፃን ልጅ መንከባከብ ጨምሮ የተለያዩ የቤት ውስጥ ስራዎችን ለመስራት ይገደድ ነበር። በትምህርት ቤት በሩጫ መሳተፍ ሲጀምር ለስፖርት መምህሩ ስላለበት ሁኔታ ከነገረው በኋላ የማህበራዊ አገልግሎት ከሚሰጡ ተቋማት ጋር በመነጋገር ሌላ ሶማሊያዊ ቤተሰብ በጉዲፈቻ እንዲያሳድገው በማድረግ ከነበረበት ሁኔታ እንዲወጣ ረድቶታል። የተሳካለት ሯጭ በመሆን ለዩናይትድ ኪንግደም በርካታ ሜዳሊያዎችን ያስገኘው ሞ በአገሪቱ ታላቅ የሆነው ሰር የተባለውን የክብር ማዕረግ አግኝቷል። ሞ ፋራ ወደ ዩናይትድ ኪንግደም እንዴት እንደገባ፣ ስለ ልጅነቱና በአንድ የኦሎምፒክ ውድድር ስላገኛቸው 2 የወርቅ ሜዳሊያዎች በዘጋቢ ፊልሙ ተናግሯል። ሞ ፋራ ወደ ዩናይትድ ኪንግደም ስለገባበት ሁኔታም ፖሊስ ምርመራ ሊያደርግ ነው። ታዋቂው አትሌት ሞ ፋራ ልጅ እያለ ወደ ዩናይትድ ኪንግደም በህገወጥ መንገድ እንዲገባ መደረጉን ይፋ ካደረገ በኋላ የሀገሪቱ ፖሊስ በጉዳይ ላይ ምርመራ ማድረግ ጀመረ። የዩናይትድ ኪንግደም ፖሊስ ኃይል እንዳለው ሞ ፋራ በቢቢሲ ዘጋቢ ፊልም ላይ ይፋ ባደረጋቸው መረጃዎች ዙሪያ ልዩ የፖሊስ መኮንኖች መድቦ ምርመራ አድርጋሉ ብሏል። ሞ ልጅ እያለ ሶማሊ ውስጥ የነበረውን የእርስ በርስ ጦርነት ለመሸሽ ሀገሩን ከለቀቀ በኋላ በሐሰተኛ ስም ወደ ዩናይትድ ኪንግደም መግባቱም ተናግሯል። አሁን የ39 ዓመት ጎልማሳ የሆነው ሞ በማያውቃት ሴት ወደ ዩናይትድ ኪንግደም ተወስዶ ቤቷ ውስጥ የተለያዩ ስራዎችን በመስራት የጉልበት ብዝበዛ እንደተፈጸመበት ገልጿል። ቀደም ሲል ግን ከቤተሰቦች ጋር በስደት መምጣቱን ሲናገርም ቆይቷል። የለንደን ፖሊስ ባወጣው መግለጫ እንዳመላከተው ሰርሞ ፋራ በሚመለከት በመገናኛ ብዙሃን አስታውቋል። ነገር ግን በአሁኑ ወቅት ለፖሊስ ኃይሉ ምንም አይነት የቀረበ ክስ የለም። ባለሙያ የሆኑ ልዩ ፖሊስ መኮንኖች በጉዳዩ ዙሪያ ምርመራ ጀምረው የወጡ መረጃዎችን እየገመገሙ ናቸውም ብሏል። የዓለማችን ኮከብ አትሌት በሆነው ሞ ፋራ ዙሪያ የተዘጋጀው ዘጋቢ ፊልም ላይ ፋራ እንዴት ወደ ዩናይትድ ኪንግደም እንደገባ ይፋ ማድረጉን ተከትሎ ከ22 ዓመታት በፊት ያገኘውን ዜግነት ሊያጣ እንደሚችል ስጋቱ ገልጿል። ነገር ግን የዩናይትድ ኪንግደም የሀገር ውስጥ ጉዳይ መስሪያ ቤት ለቢቢሲ እንደገለጸው ሞ ወደ ሀገሪቱ የገባው በልጅነቱ እንደሆነና ዜግነት በማግኘቱ ሂደት በተፈጸመው ማጭበርበር ውስጥ ተሳታፊ ባለመሆኑ ምንም አይነት እርምጃ አይወሰድበትም ብሏል። የተወደዳችሁና የተከበራችሁ የብርጋና ሚዲያ ቤተሰቦች ለዛሬው የያዝኩት ቪዲዮ ይህን ይመስል ነበር። እናንተም ቻናሉን ሰብስክራይብ፣ ሼር እና ላይክ በማድረግ ቤተሰብ እንድትሆኑ ጋብዝኳችሁ። በቀጣይ በሌላ ቪዲዮ እንገናኛለን።